የህወሓት ቡድን በርቅ ስም እድሜውን ለማራዘም ቢፈልግም መንግስት ግን እንደማይቀበለው ገለጸ። በኢትዮጵያ ወቅታዊ ሁኔታ ላይ የሚለቀቁ ሐሰተኛ መረጃዎች ላይ ጥንቃቄ ሊደረግ እንደሚገባ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አሳስቧል። ቻይና ለተመረጡ የአሜሪካ ፕሬዝዳንት ጆ ባይደን ዘግይታም ቢሆን የእንኳን ደስ አለህ መልእክት አስተላለፈች። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የለቱ ዜና ፕራይም ይዘን ቀርበናል። በለቱ ዜና ፕራይም እንደተለመደው ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንቢያና የቢዝነስ ዜናዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ከኛ ጋር እንዲቆዩ የአክብሮት ግብዣችን ነው። ዘላለመሉ ዜናውን እየመራሁ ቆይታ አድርጋለሁ። መልካም ቆይታ። ዓለም አቀፉ የሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል በማይካድራ በርካታ ሰላማዊ ሰዎች በስለት እንደተገደሉ ማረጋገጡን አስታወቀ። የድርጅቱ በሳተላይትና በቀውሶች መረጃ ላብራቶሪ ቢተካሄደ ምርመራ በማይካድራ በአሰቃቂ ሁኔታ የተገደሉ ሰዎች በየቦታው ተጥለው ወይንም ሰዎች በቃሬዛ ስክሪኖችን ተሸክመው ሲንቀሳቀሱ የሚያሳይ ምስልና ተንቀሳቃሽ ምስሎችን ማግኘቱን ገልጿል። የተገኙት እነዚህ ምስሎች የቅርብ ጊዜያት እንደሆኑ ማረጋገጥ መቻሉንም ድርጅቱ አስታውቋል። ሰላማዊ ዜጎች የተገደሉት በተለያዩ የስለት መሳሪያዎች መሆኑንም ያስታወቀው አምነስቲ ከዓይን እማኞች አገኘሁት ባለው መረጃ መሰረት ግድያውን የፈጸሙት የህወሓት ቡድን የሚመራው የትግራይ ልዩ ኃይልና ሚሊሻዎች ናቸውም ብሏል። የህወሓት ቡድን በርቅ ስም እድሜውን ለማራዘም ቢፈልግም መንግስት ግን እንደማይቀበለው ተገለጸ። በዛሬው ዕለት በጠቅላይ ሚኒስትር ጽፈት ቤት 300 ለሚሆኑ ምሁራን በወቅታዊ ጉዳይ ዙሪያ ገለጻ ተደርጓል። በዚሁ ጊዜም ህወሓት የፈጸመው ደባ ከባድ መሆኑና በርቅ ስም በሽብርተኝነት እድሜውን ለማራዘም መፈለጉ ተቀባይነት የለውም፣ መንግስትም ከነዚህ የጥፋት ኃይሎች ጋር ድርድር አያደርግም ሲሉ በሚኒስትር ማዕረግ የዲሞክራሲ ግንባታ ማዕከል ዘርፍ አስተባባሪ አቶ ዛዲግ አብርሃ ገልጸዋል። ህወሓት ደባውን በመሸሸግ በርቅ ስም ሽብርተኝነቱን ሊያስፋፋ በመሆኑ ተቀባይነት የሌለው ጥያቄ መሆኑንም ነው የገለጹት። አቶ ዛዲግ አብርሃ ህወሓት መንግስት ሆኖ መከላከያንና ደህንነቱ ላይ የነበረውን የበላይነት ሲያጣ በማኩረፍ መቀሌ ላይ መመሸግም መርጧል ያሉት አቶ ዛዲግ ከዚህ ባለፈ የጥፋት ኃይል በመሆን በመከላከያ ላይ ጥቃት ማድረሱ የሀገር ህልውና ላይ አደጋ የጣለ ድርጊትም ነው ብለዋል። አሁን ላይ መከላከያ ሰራዊት እየወሰደ ያለው የህግ የማስከበር እርምጃ የሀገርን ህልውና የማዳን ዘመቻ በመሆኑ ሁሉም ድጋፉ ሊሰጥ እንደሚገባም ነው የገለጹት። ሌተናል ጄኔራል አስራት ዴኔሮ ደግሞ በሰሜን እዝ ላይ የተፈጸመውን ጥቃት በሚመለከት ገለጻ ማድረጋቸውም ተነግሯል። ምሁራኑ ከተለያዩ የትምህርት ተቋማትና ድርጅቶች የተውጣጡ ናቸው። የኢትዮጵያ ፕሬስ ድርጅት እንደዘገበው ዶክተር ሙሉ ነጋ የትግራይ ክልል ጊዜያዊ ስራ አስፈጻሚ ሆነው ተሰየሙ። ዶክተር ሙሉ ነጋ በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው መሰየማቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ዋና ስራ አስፈጻሚው የጊዜያዊ አስተዳደሩ አካል ሆነው የክልሉን መንግስት አስፈጻሚ አካላት የሚመሩ ኃላፊዎችን በክልሉ ከሚንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎች በመመልመል ይሾማሉም ተብሏል። በፌዴሬሽን ምክር ቤት ውሳኔ መሰረት በትግራይ ብሔራዊ ክልል የሚቋቋመውን ጊዜያዊ አስተዳደር አስመልክቶ የሚኒስትሮች ምክር ቤት ደንብ ማጽደቁም ይታወሳል። በጸደቀው ደንብ መሰረት ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው መሰየማቸውን ነው የታወቀው። በኢትዮጵያ ወቅታዊ ሁኔታዎች ላይ የሚለቀቁ መረጃዎች ላይ ጥንቃቄ ሊደረግ እንደሚገባው የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አሳስቧል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን በኢትዮጵያ ወቅታዊ ሁኔታ ላይ የሚለቀቁ ሐሰተኛ መረጃዎች ላይ ጥንቃቄ ሊደረግ እንደሚገባም ነው ያሳሰበው። ድርጅቱ አያይዞም ሱዳን በሚገኘው የኮሚሽኑ ህጋዊ የትዊተር ገጽ እንደተለጠፈ ተደርጎ የቀረበው ምስል ሐሰተኛ ነውም ሲል አስታውቋል። ምስሉ ግማሽ ሚሊየን ሰዎች ወደ ሱዳን እንደተሰደዱ የሚገልጽ መረጃ ቀርቦ ነበር። በመሆኑም ድርጅቱ በማህበራዊ ትስስር ድረገጾቹ ላይ መረጃዎችና ምስሎችን ከማውጣትና ከማጋራት በፊት ማረጋገጥ ኃላፊነት መውሰድና ጥንቃቄ ማድረግ ይገባልም ብሏል። የአፍሪካ ህብረት ኢትዮጵያውያን የደህንነት ኃላፊውን ከስራ ማሰናበቱን ገለጸ። የህብረቱ የደህንነት ኃላፊ የነበሩት ሜጀር ጄኔራል ገብረ እግዚአብሔር መብራቱ መለስ ኢትዮጵያ የታማኝነት ጥያቄ ስላነሳችበት ከስራው እንዲሰናበት መደረጉን የአፍሪካ ህብረት አስታወቀ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ
ህዳር 2 ቀን 2013 ዓመተ ምህረት ለሜጀር ጄኔራል ገብረ እግዚአብሔር መብራቱ መለስ የሥራ ስንብት ደብዳቤ መስጠታቸው ተገልጿል። ውሳኔው የኢትዮጵያ መንግስት በግለሰቡ እምነት እንደሌለው ከአንድ ቀን በፊት ካስታወቀ በኋላ የመጣ መሆኑን ሮይተርስ ዘግቧል። የጥበቃ አባሎቻቸውን ለወንጀል ማስፈጸሚያነት ተግባር ሲጠቀሙ ነበር የተባሉ 14 የግል ጥበቃ ኤጀንሲዎች ታገዱ። እነዚህ አካላት ለጥበቃ ዓላማ ተብሎ የተሰጣቸውን የጦር መሳሪያ በማስታጠቅና በማሰማራት በህዝብና በመንግስት ላይ ጥቃት ለመፈጸም የተንቀሳቀሱ መሆኑ ተደርሶበታል ብሏል ኮሚሽኑ በመግለጫው። ለአብነት በ2012 ዓ.ም ተመረጠ እስካሁን ድረስ ከባንኮችና ከተለያዩ ድርጅቶች ከ35 ሚሊዮን ብር በላይ ገንዘብና ንብረት ዘርፈው እንዲዘረፍም ሁኔታዎችን ማመቻቸታቸውንም ጠቁሟል። በተጨማሪም ተቋማቱ እንዲጠብቁበት የታጠቁት የጦር መሳሪያ ይዘው መጥፋታቸውንም ማረጋገጡን ኮሚሽኑ አስረድቷል። አሁን ባለው ወቅታዊ ሀገራዊ ሁኔታም ህወሓት ለጥፋት ተልዕኮ ለመፈጸም የተለያዩ ግለሰቦችን ወደ ኤጀንሲዎቹ አስርጎ ማስገባታቸው መረጋገጡም ታውቋል። በመሆኑም 14 የጥበቃ ኤጀንሲዎች እንዲታገዱ መወሰኑን ኮሚሽኑ በመግለጫው አመላክቷል። ክብራን ተመልካቾቻችን የተከታተላችሁ የምትገኙት ከፕራይም ሚዲያ ወደ እናንተ እየደረሰ ያለውን ዜና ፕራይማችንን ነው። ዜና ፕራይማችን አላለቀም። አሁን ደግሞ ለእለቱ የያዝነውን የቢዝነስና የአየር ትንበያ መረጃዎችን ተከታትለን እንመለስ።
ተመልካቾቻችን ከፕራይም ሚዲያ ወደናንተ የሚደርሰው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ራገኝናቸው መረጃዎች እናልፋለን። የኡጋንዳ የመራጮች መመዝገቢያ መሳሪያ በአግባቡ እንደሚሰራ ለማረጋገጥ ወደ ኔዘርላንድ ተላከ። የኡጋንዳ ተነባቢ ጋዜጣ ዴይሊ ሞኒተር እንደዘገበው በፈረንጆቹ ጥር 2021 ለሚካሄደው ምርጫ ጥቅም ላይ የሚውል የመራጮች መመዝገቢያ መሳሪያ በአግባቡ መስራቱን ለማረጋገጥ ወደ ኔዘርላንድስ መላኩን የምርጫ ኮሚሽኑ አስታውቋል። የምርጫ ኮሚሽኑ ከደች ካምፓኒ ጋር ኮንትራክት ያለው ሲሆን መሳሪያው መፈተሹ ለምርጫ ብቁ የሆኑ ዜጎች አንድ ጊዜ ብቻ እንዲመዘገቡና እንዲመርጡ በማድረግ ድግግሞሽን ያስቀራልም ብለዋል። ኡጋንዳ ፕሬዝዳንቷንና የፓርላማ ተወካዮቿን በፈረንጆች አቆጣጠር በመጪው ጥር 14 የምትመርጥ ሲሆን ረጅም ጊዜ ያገለገሉት ዩሪ ሙሴቪኒን ጨምሮ 11 እጩዎች ለፕሬዝዳንትነት ይወዳደራሉም ተብሎ ይጠበቃል። ቢቢሲ ነው የዘገበው። ፈረንሳይ በሰሜን አፍሪካ የሚንቀሳቀስ የአልቃይዳ ክንፍ መሪ መግደሏን አስታወቀች። አልቃይዳው መሪ የተገደለው የፈረንሳይ ወታደሮች ከማሊ ወታደሮች ጋር በመቀናጀት የወሰዱት እርምጃ ነው። የማሊ መከላከያ ሚኒስተር ፍሎረንስ ፓርሊ በሰጡት መግለጫ የአካባቢው የአልቃይዳ መሪ ባህ አግ ሙሳ በተወሰደበት ጥቃት መሞቱ ማረጋገጫም ሰጥቷል። የአልቃይዳው መሪ በሳህል ቀጠና የሽብርተኝነት ወንጀል በማቀነባበር እና ለንጹሃን ግድያ ተጠያቂ ነውም ተብሏል። ሮይተርስ እንደዘገበው የአሜሪካ የፌዴራል ምርጫ ባለስልጣናት ፕሬዝዳንት ትራምፕ ያቀረቡት የምርጫ ተጭበርብሯል አቤቱታ ውድቅ አደረጉ። ባለስልጣናቱ ይልቁንም የ2020 አሜሪካዊ ምርጫ በአሜሪካ ታሪክ ደህንነቱን በእጅጉ የተጠበቀ ምርጫ ነው ብሏል። የምርጫ ስርዓቱ መሰረዙን፣ የተሰወሩ ድምጾች መኖራቸውንና የድምጽ ለውጥ መኖሩን በማንኛውም መንገድ ምርጫውን ለማጭበርበር የተደረገ ስምምነት እንደነበር የሚያሳይ ማስረጃ ስላለማግኘቱም ነው ምርጫውን የሚከታተሉት ባለስልጣናት ያስታወቁት። ዶናልድ ትራምፕ 2.7 ሚሊዮን ድምጽ ተሰርዟል ሲሉ ባለፈው ሳምንት መናገራቸው የሚታወስ ነው። በተያያዘም 44ኛው የአሜሪካ ፕሬዝዳንት የነበሩት ባራክ ኦባማ ትራምፕ በምርጫው ላይ እያሰሙ ያሉትን አቤቱታ በይፋ ተቃውመዋል። በዚህም የትራምፕ አካሄድ ዲሞክራሲን ዝቅ የማድረግና የማጣጣል አካሄድ ነው ሲሉም ተደምጠዋል። ቻይና ለተመረጡ የአሜሪካን ፕሬዝዳንት ጆ ባይደን ዘግይታም ቢሆን የእንኳን ደስ ያለ መልእክት አስተላልፋለች። የአሜሪካኖችን ምርጫ እናከብራለን ያሉት የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ጆ ባይደንና ምክትላቸውን ሃሪስም እንኳን ደስ አላችሁ ልል እወዳለሁ ብለዋል። የሚፈጠሩ ውዝግቦች በአሜሪካ ሕግ መሰረት እንደሚፈቱ እምነት አለኝም ብለዋል ቃል አቀባዩ። አሶሺየትድ ፕሬስ ነው የዘገባው ምንጭ። በማይናማር በተካሄደ ምርጫ አንግ ሳን ሱኪ ማሸነፋቸው ይፋ ሆኗል። ማይናማር ባለፈው እሁድ ባካሄደችው ምርጫ ብሔራዊ ሊግ ለዲሞክራሲ ፓርቲ መሪዋ አንግ ሳን ሱኪ በቂ የፓርላማ መቀመጫ በማግኘት አሸናፊ መሆናቸው ተረጋግጧል። ሱኪ የሚመሩት የብሔራዊ ሊግ ለዲሞክራሲ ፓርቲ 346 መቀመጫዎችን በማግኘት ያሸነፈ ሲሆን መንግስት ለመመስረት 322 መቀመጫ ነው የሚያስፈልገው። አንግ ሳን ሱኪ በምርጫው ውጤት መሰረት ማሸነፋቸውን ሲያውጁ ተቃዋሚው ኃይል ግን ዳግም ምርጫ እንዲደረግም ጠይቋል። የብሔራዊ ሊግ ለዲሞክራሲ ፓርቲ ቃል አቀባይ ሞኒዋ ኦንግሺን ፓርቲው በሰፊ ልዩነት ማሸነፉ ህዝብ እንደሚደግፈው ማሳያ መሆኑን ገልጸዋል። ብሔራዊ አንድነት ያለው መንግስት ለማቋቋም ፓርቲው መስራት እንደሚኖርበትም ገልጸዋል። በቁጥር አነስተኛ ከሆኑት የሀገሪቱ ማህበረሰብ አባላት ጋር በጋራ ለመስራት ፓርቲው ጥሪ ማድረጉ የተጠቀሰ ሲሆን ይህ በ2015 በተደረገው ምርጫ ወቅት አልነበረምም ተብሏል። የብሔራዊ ሊግ ለዲሞክራሲ ፓርቲ በአገር ውስጥ ብዙ ደጋፊዎች ቢኖሩትም በዓለም አቀፍ ደረጃ ከሮሂንግያ ሙስሊሞች ጋር ተያይዞ በርካታ ትችት ይሰነዘርበታል። አንግ ሳን ሱኪ በ1991 የኖቬል ሰላም አሸናፊ የነበሩ ሲሆን አገሪቱን ከወታደራዊ አገዛዝ ወደ ከፊል ዲሞክራሲያዊ ስርዓት በማሸጋገር ጉልህ ሚና እንደነበራቸውም ይነገራል። ቢቢሲ ነው የዘገበው። ተመልካቾቻችን የዕለቱን ዜናዎቻችንን ከመጨረሳችን በፊት ለዛሬ ያዘጋጀንላችሁን የስፖርት መረጃዎች ተከታትለን እንመለስ።
የህወሓት ቡድን በርቅስም እድሜውን ለማራዘም ቢፈልግም መንግስት ግን እንደማይቀበለው ገለጸ። በኢትዮጵያ ወቅታዊ ሁኔታ ላይ የሚለቀቁ ሐሰተኛ መረጃዎች ላይ ጥንቃቄ ሊደረግ እንደሚገባ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አሳስቧል። ቻይና ለተመራጩ የአሜሪካ ፕሬዝዳንት ጆ ባይደን ዘግይታም ቢሆን የእንኳን ደስ አለህ መልእክት አስተላለፈች። ክብሯን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው የዕለቱ ዜና ፕራይም ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ዜናውን እየመራሁ ዘላለም መሉ ከመላ የስቱዲዮ ባለሙያዎች ጋር አብሬ ነበርኩኝ። ጤና ይስጥልኝ።